سلام سلام ودي تامل كاتوتي اندمنا لاتشولين اني اكزابير مسكن سلام نين انقانو دزي چانال بسلام متاتشو يالكوين اندهولي وبادي سرابك بيالو هي متاوتن يمنشات عبشوت عبران الناسكا چالن لمنشات عبشوت ويمسفلوين ينقباتوش اندهزي عزكا تشاتشوالو سكاي تفجع سكا تغاي چالو ولات تللك شنكورت يتكتفى دقو تيماتيم اندزاو لتللك دقو يتكتفى انقلال زنجبل نتشن كورت بربري اندو دمو ليلوش ما تعفج عقباتو شندمو عبراني يسران امنا يهونا المالسنو شن كورتون اندزي تاركوتين وهات اقباركي بوها عبسلو اللوهي ودزي چانال لما جمريك زيكونا بقالاتشوت عدسكونا شو چانالون سبسكرايب مادرك بيتسابونو عبراتاتوين بيسل بتتنا تايك اچوالو هو ايهو اندمتاوت شنكورتون بوها عندي اندبسللي بمقطل بربريون چامركو لك اند دورو ادركينو لسرا يفلكوت بدورو قليت مسارات معناتنو چن قنجو يمنچت ابشوت معناتنو اندزي اوها بوهاو براسو بشنكورتو ابرو بربريو انددله اندمي هونو اوها تنش طب ياركوين بربريون بدن باركي ابسلوالو هو እንዳ ቀጥል በርበሬው ቆንጆ ሆነ ቃና እንዲሆን ለን ማለት ነው እንደዚህ ውሃ ጠብ ያደረኩኝ በደም ባርቄ በርበሬውን እሽት ያረኩኝ አቁላለዋለሁኝ እንደዚህ ከተቆላለ በጣም ጥቂት ትንሽዬ ዘይት ጨምርበታለሁ 1 2 3 የሾርባ ማንኪያ የሚሆን ጨምሬ አብሮ እንዲቆላላ ትንሽ እተዋለሁ እንደዚህ የተቆላላ ያለ በመቀጠል ያዘጋጀውትን የተፈጨውን ስጋ እጨምርበታለሁ ከስጋው ጋር ደግሞ አብሮ በደንብ እንዲቆላላ ማለት ነው ስጋውም የራሱን የተወሰነ ውሃ ያወጣል አንድ ላይ አብሮ በስጋው ጋር ደግሞ የበለጠ በርበሬው እንዲ በስልልን በደንብ ቆንጆ እንዲሆን ያደርግልናል እንደዚህ ደስታችን እየጠበቀን በደንብ አርክተን ሲቆላላለን እንደምን በየለን ጋራችሁ ቆንጆ በዚህ መንገድ አቁላልተን በመንሰራበት ሰዓት ከዶሮ ያልተናነሰ ዶሮ ዶሮ የሚል ጣዕም ነው የሚሰጠን ወጣችን ላይ እንደዚህ ከስጋው ከበርበሬው ጋር በደንብ ከተቆላላ በኋላ መልሼ ቲማቲሞቹን ጨመርኩኝ በቲማቲሙም እንደገና መልሶ በደንብ እየታሸ በደንብ እየሆነ እንዲቆላላ ማለት ነው ነጭ ሽንኩርት ደግሞ እንደዚህ እጨምርበታለሁ ነጭ ሽንኩርትና ዝንጅብሉን ያዘጋጀሁት ከነጭ ሽንኩርት ከዝንጅብሉ ጋር አብሮ አንድ ላይ ቆንጆ እንደዚህ እሽት ያደረኩኝ ያደረግን በደንብ እናቆላለዋለን ከዛ እንደዚህ ማቁላያውን እጨምርበታለሁ ማቁላያ ቀመሙ በደንብ እንደዚህ አብሮ ያቆላላሁትኝ ሽታው ራሱ ልዩ ሆኖ ነው በቃ እየተቀየረ ያለው ዶሮ ዶሮ ነው የሚሸጠው ከዛ ደግሞ እንደዚሁ ማቁላያ ደግሞ ቂቤ ጨመርኩበትኝ እንደዚህ በመናቆላላበት ጊዜ እንደዚህ ቂቤ ጨምረን ዶሮም ላይ ስንሰራ እንደዛ ነው የምንሰራው አይደል እንደዚህ አርግተን ስንሰራው በጣም ቆንጆ በርበሬውም ቆንጆ ነው የሚያረጋግልን ጥሩ የሆነ ነገር ያደርግልናል እንደዚህ የፈልፈልቱ የተዘጋጀው ኃይል ትንሽ ጨመራረኩበት አሁን በደንብ ተቆላልቶልኛል የሚበቃኝን ሀል ወጥ ላይ መከለስ ጀምራለሁ በደንብ ቆንጆ ተዋህዷል ቆንጆ ሆኖ ተዘጋጅቷል ይሄው እንደዚህ ጥሩ አድርጌ ከልሻለሁ አሁን በደንብ አብሮ ይንተክተክ ተከለስኩት በኋላ ከዛ ደግሞ እንደዚህ ቅመም ጨመርኩበት መከለሻ ጥቁር ቅመም ጨመርኩኝ ጨምርኩ ይበቃል ማለት ወጣችን ጨዋችን እናስተካክላለን ኦሬዲ ሁሉ ነገር ተስተካክሎ
ጨርሷል ምንጨታችን ማለት ነው። ይሄው እንደምታዩት ቆንጆ ሆኖ ደርሷል ምንጨቱ ማለት ነው። መልሼ ደግሞ መጨረሻ ላይ ደግሞ እንደዛው ቂቤ ጨመርኩበት 2 የሾርባ ማንኪያ የሚሆን። በደንብ እንትን ብሏል። በመቀጠል በመጨረሻ እንቁላሉን ጨመርኩኝ። ሰንጠቅ ሰንጠቅ አድርጌ ተቀቅሎ የተዘጋጀውን እንቁላሉን ጨመርኩበትን አብሮ የምንቸቱንም የወጡንም አብሮ ቅባቱንም ጣሙንም እንዲወስደው እንደዚህ እንቁላሌን ጨመርኩ። ምንቸቴን በዚህ መልክ እንደዚህ ጨርሻለሁ። ወደ ገበታ ደግሞ አቀርበዋለሁኝ። ይኸው ይሄ የምታዩት ቆንጆ እንጀራ የቤት እንጀራ ነው። በጣም ቆንጆ ልስልስ ያለ አይናማ ማለት ነው። አሁን የቀይ ወጥ ምንቸት የቀይ ምንቸት አብሽ ወጤን በእንደዚህ ቆንጆ አድርጌ አዘጋጅቸዋለሁኝ። ለምሳ እንደዚህ እያቀረብኩት ነው ያለሁት ለገበታ። የዛሬ የምንቸት ወጥ አሰራሪ ይሄንን ይመስላል። ወደዚህ ቻናል ለመጀመሪያ ጊዜ ከሆነ ብቅ ያላችሁት አዲስ ከሆናችሁ ቻናሉን ሰብስክራይብ፣ ሼር፣ ላይክ፣ ኮመንት በማድረግ ቤተሰብ ሁኑ አበረታቱኝ ብዬ ስል በትህትና እጠይቃችኋለሁ። እንዲሁ ደግሞ ሰብስክራይብ፣ ሼር፣ ላይክ፣ ኮመንት እያደረጋችሁ ለምታበረታቱኝ በሙሉ ልባዊ ምስጋናዬን እያቀረብኩላችሁ በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ቀናችሁ ይባረክ። ባባይ